ማረ በመልክ ራሱ እንዴት እንደተመለሰ እኮ በጣም የሚገርመው በጣም ከየት ጀመረ ከየት እንደማበቃ ራሱ አላቅም የነበርኩበት ህይወት ነው ያለውበት መንገድ ላይ ሳይው በጣም ይገርመኛል ህልም ነው የሚመስለው ህልም ኡን ሲሆን በጣም እኔ አሁንም አላምንም ግን በቀታምር ይሰራል ፈጣሪ ዓለም ተስፋ ቆረጥ አተገናኘን ማተገናኘን ህይወቴ በጣም ብዙ ነገሮችን አይቻለሁ ከህንድ እስከ እብድ የሚለውን እብደት በቁሜ ያየው ሰው ነኝ ከኔ ትልቅ ትምህርት መማር ትችላላችሁ የመርፌ ሱሰኛ ነኝ ድረግ አዲክት ነኝ ጣት እውነት ለመናገር ተቅሞ ወይ በውሃ ወይ በለስላሳ ተወራርዶ ይወርዳል ቀጥታ ወይ ወደምትይል ወይ ይጠጣል ወይ የሆነ ነገር ይደረጋል ይሄኛው ግን ከህይወት ጋር እንደ ቁማር እንደመጫወት ብሎ ይሻለኛል ከዶክተር የበለጠ በቃ ፕሮፌሽናል ነኝ ብዬ ነበር ማስ በአንድ ደቂቃ በማይሞላ ጊዜ ውስጥ ነበር ደም ስሬን ማገኘው ነበር ደም ስሬን ጨርሽ እል ከመጋባት የተነሳ በቃ ቀበቶይን ፈትቼ ቦታ እስከማጣ ድረስ ማለት ነው እግሬ ድረስ የወረድኩበት ጊዜ ነበር ስወጋ የስሜቱ በጣም ሰማይ እንድንነካ ነው የሚያረገው በቃ ይሄ የሚበላ ምስጥ የማይታይ ምስጥ ነው ነፍሴን ነው ስጋዬን ሳይሆን እኔ ስጋዬን ጨርሻለሁ ብሎ የሚቀልኝ ግን ነፍሴን ሲበላት ነው ያለው 7 አመት ከግማሽ ሆነኛል የመርፌ ሱሰኛ ግን መዳን ያለም ደሞ ተአምር ይሰራል እዚ ከመጣው በኋላ እውነት ነው ወይ ምነግራችሁ በስማ ያክ የሚገርም እንቅ በቃ የልጅነት ሱስ ገና ምንም ስለ ሱስ አናቅ ምንተኛት አይነት እንቅልፍ ነው የተኛው ለራሴ እስከሚገርመኝ ድረስ ዓለም ተስፋ ቆረጥ አተገናኘን ማተገናኘን አምላክ ከኔ ጋር ነው አታሸንፊኝ ምንም ሁሉ ነገር ይቻላል በፈጣሪ ቀላል አመሰግን አወጣን ይሄው እየመሰከረ ነው አሜን ዮኒዬን እውነት ፈጣሪ እድሜ እስከ ዘላለም ይጨምርልኝ አመሰግናለሁ እንግዲህ አበቃለ ሞት መጥራቱ ከሃዲያት ስራት ነፃወት ቻለሁ ዓለም ተስፋ ቆርመጫልችን ክጀሻለሁ እኔን አምነሽ ነበር አይከዳኝም ብለሽ የበለጠ አግኝቼ ዛሬ ጉዳረኩሽ ዛሬ ጉዳረ